የህወሓት 41ኛ የምስረታ በዓል በአሜሪካ ዴንቨር ኮሎራዶ ከተማ ተከበረ። በበዓሉ ላይ የተገኙ የድርጅቱ ደጋፊዎች በኢትዮጵያ በድህነት ላይ የተጀመረውን ትግል እንደሚደግፉም ገልጸዋል። ዝርዝሩን ንጋት በቃና አድርሳናለች። የህዝባዊ ወያነ ሓርነት ትግራይ 41ኛ ዓመት የምስረታ በዓል በዴንቨር ኮሎራዶ ከተማ በርካታ ቁጥር ያላቸው ኢትዮጵያውያንና ትውልድ ኢትዮጵያውያን በተገኙበት በድምቀት ተከብሯል። ለትግሉ ሰማዕታት የህሊና ጸሎት በማቅረብ በደህንነት ላይ ለተጀመረው ትግል አጋርነታችንን አጠናክረን እንቀጥላለን ብለዋል የበዓሉ ተሳታፊዎች። አቶ ሜልኪያስ አሬሳ በዋሽንግተን ዲሲ የኢትዮጵያ ኤምባሲ ተወካይ የእንኳን አደረሳችሁ መልእክታቸውን አሰምተዋል። ዘመናትን ያስቆጠረው ጸረ ዲሞክራሲያዊ እና አምባገነናዊ ስርዓት እንዲወገድ ህወሓት ግንባር ቀደም በመሆን ከሌሎች የተማማቹ ድርጅቶች ጋር ለከፈለው መስዋዕትነት በሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች በኩል ልመሰገን ይገባል። አቶ አለም ሸዊታሪያ የህወሓትን መግለጫ በንባብ አሰምተዋል። በአቶ አፈወርቅ አምባዬም የሰሜን አሜሪካ የትግራይ ተወላጆች ማህበር መግለጫም ተሰምቷል። በባሉ የትግሉን ወቅት የሚያስታውሱ የተለያዩ ዝግጅቶች ቀርበዋል። ይኸው የህወሓት 41ኛ ዓመት የምስረታ በዓል በካናዳና በሰሜን አሜሪካ የተለያዩ ግዛቶች በድምቀት ተከብሯል። ንጋት በቃና ከኢትዮጵያ ሚዲያ ኔትወርክ Denver.